ላይ እንደምታዩት ከላይ ኢየሱስ ክርስቶስ ነው ያለው፣ ከታች መቤታችን ነው ያረጉት። እግዚአብሔር ጽዮንን በመንግስቱ ሁሉ ስለተሰጠን ሁሉ ስላለን ሁሉን ማድረግ ስለምንችል ሁሉን እንሆናለን። ሙዳዴ ሲሆን ሁለት ወር ሙሉ የምንጾመው ለምንድን ነው እንዴ? አለበ አዳም በመብል ያመጣውን ሙት ለማፍለሱ ጾም እግዚአብሔርን የማክበር ምልክት ነው። ጾም እግዚአብሔርን የመውደድ ምልክት ነው። የሚመጣው ዘመን የኦርቶዶክሳዊነት ዘመን እንዲሆን ከፈለጋችሁ እቤታችሁ ውስጥ ልጆቻችሁን ስሩ። ማርያም እንዲህ አለች፣ ነፍሴ ጌታዬን ታከብረዋለች። ሰላም፣ ጤና፣ ፍቅር፣ በረከት ይስጥልኝ። ውድ የተከበራችሁና የተወደዳችሁ የግዕዝ ቲዩብ ቤተሰቦቻችን እንደምን ሰንብታችሁልኛል? ኃያሉ እግዚአብሔር የተመሰገነ ይሁን። እኛ እጅግ በጣም ደህና ነን። ክብሩ ይስፋ። ከእናንተ ጋር እነዚህን የተዘገጃጁትን መርሃ ግብሮች በማቅረብ እስከ መጨረሻው ድረስ እቆያለሁ ማለት ነው። አዳዲስ የሆናችሁና ይህ ፕሮግራም ወደ እናንተ ዛሬ ለመጀመሪያ ጊዜ መጥቶ ከሆነ አዲስ ናችሁ፣ ስለዚህ ሰብስክራይብ የምትለዋን በተን እየነካችሁ አብራችሁን እንድትጓዙ አብራችሁን ከፍ እንድትሉ በትህትና ጠይቃለሁኝ። አድማጭ ተመልካቾች ሁልጊዜ የምትመለከቱኝ ደግሞ የላይክ በተኗን እየነካችሁ እንደምትማሩበት እርግጠኛ ስለምትሆኑ እየነካችኋት የላይክ በተኗን እንድታበረታቱኝ ይፈልጋለሁኝ። ላይክ ለእናንተ ምንም ነገር ነው፣ ለእኔ ግን ብዙ ሰው ጋር በመድረስ የበለጠ ቪዲዮችን እንዲታይ ይሆንልናል። አይታችሁ ከሆነ ቪዲዮችን ከሌሎች ከሚሰሩት ሰዎች ጋር ሲነጻጸር በጣም ትንሽና ምንም የሚባል ነው። በእውነት በ24 ሰዓት ውስጥ የሚታየው 2000 ምናምን ነው። ስለዚህ የተሻለ እንዲታይ እናንተ የምታዩ ሰዎች ላይክ ባደረጋችሁ ቁጥር በደንብ ብዙ ሰው ጋር እንዲደርስ ይሆናል። ስለዚህ ይሄ ቪዲዮ እንዲታይ ካልፈለጋችሁ ብቻ ነው ላይክ የማታደርጉት። ይሄ ቪዲዮ እንዲታይ የማትፈልጉ ሰዎች ላይክ አታርጉ። እንዲታይ የፈለጋችሁ ሰዎች ግን ላይክ አርጉ። ብዙ ሰው ጋር እንዲደርስ ሁላችሁም ላይክ የሚለውን በተን ስትጫኑ ብዙ ሰዎች ጋር በመድረስ ቪዲዮ ከፍ ያለ ቪው ይኖረዋል ማለት ነው። እንግዲህ ብዙ አወራሁባችሁ፣ ቀጥታ ወደ ዛሬው መርሃ ግብራችን እንለፍ። የሚመጣው ዘመን የኦርቶዶክሳዊነት ዘመን እንዲሆን ከፈለጋችሁ እቤታችሁ ውስጥ ልጆቻችሁን ስሩ። ሩሲያ አሁን ባልኳቸው የኮሚኒዝም ርዕዮተ ዓለም ሲቀጠቅጧቸው ምን እንደነበር ታውቃላችሁ? ስታሊን ኦርቶዶክሳውያንን ገደለ ገደለ ገደለ። ኦርቶዶክሳውያን አላልቃሉ። መጨረሻ ላይ ደከመው። ምን አለ ሰብስቦ ጳጳሳቱን፣ እናንተም አታልቁ፣ እኛም መግደል ሰለቸ፣ አሁን አንድ ውሳኔ ያስፈልገናል አለ። ምን አላቸው? ወይ ቅዳሴያችሁን ብቻ ትቀድሳላችሁ፣ ወይ ደግሞ ስብከተ ወንጌላችሁን ብቻ ታስፋፋላችሁ። ሁለቱንም ግን ማስኬድ አትችሉ። ወይ ቀድሱ ወይ ስበኩ፣ ምረጡ አላቸው። ጳጳሳቱ ተጨነቁና እናቶችንና እህቶችን ሰበሰቡና ስታሊን እኮ እንዲህ እያለ ነው፣ ምን እናድርግ አሏቸው። እናቶች ሱባኤ እንያዝ አሉ። ሱባኤ ተያዘ። ከሱባኤ መልስ እናቶች ምን መልስ ሰጡ መሰላችሁ? እንዲህ አሉ፣ ብፁዓን አበው ጳጳሳት እናንተ ቀድሱልን፣ አቁርቡን፣ ምስጢራት ቤተ ክርስቲያን ፈጽሞልን፣ አጥምቆን፣ ልጅነት ስጡን፣ እናንተ ሱን ስሩ፣ ስብከቱ ወንጌሉን ግን ለእኛ ተዉት። ከቤታችን ምናችንን እንሰራለን? ልጃችን ለመምህራችን መምህር ኢዮብ ይመኑ እግዚአብሔር ቃለ ሕይወትን ያሰማልን ማለት ያስፈልጋል። በእውነት ቃለ ሕይወትን ያሰማልን፣ እግዚአብሔር ያክብርልን። አሁን እየሆነ ያለው በዚህ ጊዜ እየተፈጠረ ያለው ይሄ ነው። በስታሊን ጊዜ የነበረው ይሄ ነው በእውነት። ስለዚህ ልጆቻችንን ሁላችንም በየቤቶቻችን ያሉትን ልጆቻችንን ራሳችንን እንድናስተምራቸው የገባንን እንድናስረዳቸው ያስፈልጋል ማለት ነው። ስለዚህ ቤተ ክርስቲያንን ለማጥፋት የተነሱ ብዙ አካላት ዓለም በሙሉ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ለማጥፋት ተነስታ ስላለች እኛ ደግሞ ልጆቻችንን ከቤት ሆነን ስናስተምር የሚመጣው ትውልድ የሚገለብጥ በደንብ አድርጎ ሃይማኖቱን ሀገሩን የሚጠብቅ እንዲሆን ልጆቻችንን ማሳደግ ይገባናል ማለት ነው። እንቀጥ እግዚአብሔር ጽዮንን በመንግስቱ መርጧታልና ማደሪያው ትሆነው ዘንድ ወዷታልና ጽዮኖ የእናታችን ቅድስት ምስጋና ሆኖ ምግቤ መጠጤ ተቀጣጠለ ፍቅር በውስጤ አላቀረቅር አልደፋን
ሁሉ ተፈቅዶልኛል ሁሉ ግን አይጠቅመኝም ያሪያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 6 ከቁጥር 12 ላይ ይሄ በወንጌል ቃል ላይ ተጽፎ የተቀመጠ ሁሉ ስለተሰጠን ሁሉ ስላለን ሁሉን ማድረግ ስለምንችል ሁሉን እንሆናለን ሁሉን እናደርጋለን ሁሉን እንጠቀማለን ማለት ነው ሁለት እንጀራ በትሪ ላይ እጥፍ አድርጋ በልተን ምን ጠግብማት መስላት ማን መስላት እናት የድንች ወጡን ጎመኑን ምኑን ሞላልታ ስለሰጠችን ብቻ ግማሽ እንጀራ የሚችል ሆዳችንን ሁለቱንም እንጀራ ካልበላን እንላለን ማድረግ እንችላለን ስለተሰጠን የኛ ስለሆነ ብቻ ማድረግ እንችላለን ይሄ የሚያሳየኝ የእውነት ቤተ ክርስቲያናችን ላይ ችግር እንዳለ በግልጽ የሚያሳይ ነው ይሄ በዚህ ልክ ቤተ ክርስቲያንን ባትዳፈሯት ምእመኖቿ ደግሞ በጣም በጣም መልካም ነው በኋላ ንስሐው በኋላ ሱባኤው በኋላ መከራው እናንተ ላይ ነው በትልቁ የሚሆነው መከራችሁ ነው የሚበዛው የእውነት መውጫ ቀዳዳችሁ ነው የሚጠፋውና በዚህ ልክ ቤተ ክርስቲያንን ነክታችሁ ባትደፍሯት መልካም ነው ስለተሰጣችሁ ብቻ ባታደርጉት እጅግ በጣም ቆንጆ ነው ስለዚህ ይሄንን ቪዲዮ ሊያዩ ይችላል ልታዩት ይችላል ወንድማችን አንዱን ምረጥ ይሄ ግዴታ ነው መዝሙሩን የዘመርክበት ቤተ ክርስቲያን ውስጥ ወይ ተመቅደስ ቤተ ክርስቲያን ውስጥ ገብተ ከመቅደሱ ፊት ለፊት ሆነ እንደ ዘመርክ የሚያሳዩ ምልክቶች አሉት። የመቅደሱ መጋረጃ ይታያል፣ ስዕለ አድኅኖቹ ይታያሉ። ቤተክርስቲያን ውስጥ መሆኑ በግልጽ የሚታይ ነው። ተመልሰህ በጭፈራ በጋንጃና ሱሳሱሶች የደነዘዙ ሰዎች የሚያወጡትን ዓለማዊ ዘፈን ደግሞ እንደገና ይዘህልን መጥ። የትኛውን አንተን እንከተል? ልጆች ያዩታል ይሄንን ህፃናት አይደል? ሌሎች ሰዎችም ባንተ ልክ ያላመኑ ባንተ ልክ ያመኑ ካንተ በላይ ያመኑ ሰዎች ይሄንን ያዩታል አይደል? የትኛህን ይቀበሉ? ወይ በራድ ወይ ትኩስ አይደለህምና ልትፋህ ተብሎ የተነገረው የእግዚአብሔር ቃል እንዳንተ ባለው ላይ በስራት ይሰራል። ይሄ በፍጹም ስህተት። በቃ እንደዚህ ያለው ነገር ስለተሰጣችሁና እድሉን ስላገኛችሁ ብቻ የምትሰሩ ሰዎች ዋጋ ትከፍሉበታላችሁ። ስለዚህ ብትታረም ይቅርታ ብትጠይቅና አንዱን ጎራ መርጠህ ብትቀጥል መልካም ነው ብዬ አስባለሁ። ለሁላችሁም ነው እንደዚህ ለማድረግ ያሰባችሁ በሙሉ። ያው እንግዲህ ሱሪው ላይ እንደምታዩት ከላይ ኢየሱስ ክርስቶስ ነው ያለው ከታች መቤታችን ነው ያረጉት። እንግዲህ በየት በኩል እንደሚመጣ አይታወቅምና ያጋነን ስራ እባካችሁ ባለመወቅ የሚለብሰው ሊኖር ስለሚችል ሁላችንም ሼር አድርገን ሁሉም ኦርቶዶክሳውያን እንዳየው ነው። እባካችሁ ሁሉም ጋር ይዳረስ ሼር አድርጉት ይሄን ቪዲዮ። እንደዚህ አይነት ነገሮች እንግዲህ ተበራክተዋል በጣም ብዙ የተበራከተበትና እንደዚህ ለናየው ለኛ ጋር እንኳን ደርሶ እንደዚህ ወደናንተ እንድናቀርብ የሆነበት እኔ አንድ ነገር ያለ ይመስለኛል። መስቀል ጫማችን ላይ ያሰረገጡ ነው ስንል በጣም ብዙ ሰዎች ፈልገው ያ ጫማ መስቀል ያለበትን ጫማ ብለው የሚገዙ ሰዎች እንዳሉ ደርሻለሁ። ምክንያቱም ሰዎች ብዙ ኮሜንት አድርገው ልከውልኛል። አረ ጫማ ላይ መስቀል አለ ስለው ፈልጌ ነው የገዛሁት ያለኝ ሰው አለ ብለውኛልና እንደዚህ አይነት ነገሮች የምታመጡ ሰዎች ለህዝብ እናንተንም ጭምር የሚገዛውንም ሰው ነው መቅሰፍት የምታስመቱትና እንዴት ነው ለሃጣን የመጣ ለጻድቃን ይተርፋል ነውና እባካችሁ ባታስመቱን የምሬ ነው። ባለብን ነገር ላይ በእንቅርት ላይ ጆሮ ደግፍ ይላሉ የድሮ እናቶች አባቶች። ባለን ነገር ላይ ሌላ ነገር አምጥታችሁ ባታስመቱን መልካም ነው። አሁን ይሄ ምን ሊረባችሁ ነው? ምንም እኮ ነው የማይጠቅመው ሲጀመር የምትፈልጓቸውን እነዛው ነው ዓለማውያን የሆኑ ዘፋኞች አትጠቀሙ? ፍጹም ይሄን ቢሆን በጣም የሚያስቀጣን ነውና
በዚህ ልክ ባንገባበት ወደ እግዚአብሔር ተጠግተን ይቅርታ መጠየቂያችን ሰዓት ላይ እንደዚህ ያለ ዘለፋ አድርገን ከመንቀሰፍ ብንሻል ይሻላል ብያስባለሁና ቡቲክ ያላችሁ ሰዎች ጫማ ቤት ያላችሁ ሰዎች ምታመጣቸው ንቀዎች በትክክል ያያያችኋቸው ምታመጣቸው ደስ ይላል። መቼም ሾርት ሜሞሪዎች ነን ተብለን መባላችን ብቻ ሳይሆን ደግሞ እኛም ተቀብለነው እየኖርን አይደል? ስለ ጾም ስለ ሱባኤ ስለ ንስሐ አንድ ጊዜ ሲነገር ብዙ ሰው ስክሮል ያደርጋል ወይም ያሳልፋል። አሁን እንኳን ያሳለፋችሁ ሰዎች ወይ ልታሳልፉ ያላችሁ ሰዎች አላችሁ አውቃለሁ። ስለ እንደዚህ አይነት ነገር ስንሰማ ብዙ ጊዜ ጆሮአችንን ይሸክከናል ደስ አይለንም እናሳልፈዋለን። የድክመታችን ሲነገረን አንወድም። ግን በዚህ በሾርት ሜሞሪ ውስጥ ያለች አንዲት በጣም እጅግ በጣም አንደበተ ርቱዕ የሆነች ህፃን የተናገረችውን እንስማ። ጉዳሬ ሲሆን ሁለት ወር ሙሉ ምን ጾመው ለምንድን ነው እንዴ? አለበዛም አዳም በመብል ያመጣው ሙት ለማፍለሱ ጾም እግዚአብሔርን የማክበር ምልክት ነው። ጾም እግዚአብሔርን የመውደድ ምልክት ነው። በጾም ጊዜ ግን የጾም ሰዓትን ሽሮ እንጀራ መብላት ማለት ከእግዚአብሔር ይልቅ ይህ እንጀራ ይሻለኛል ማለት ነው። ከእግዚአብሔር ይልቅ ይህ መጠጥ ይሻለኛል። እግዚአብሔርና መብል ለወድድ ቀርቦልን መብል መምለጣችን ጾምን መሻል ማለት እንደሱ ነው። ስለዚህ ያዳም አካል የፈረሰው እሱ የእግዚአብሔርን ፍቅር ሲያፈርስ ነው። የእግዚአብሔርን ፍቅር አፈርሶ አንዲት እንጨት ሲበላ እግዚአብሔር ደግሞ አንተ የኔን ፍቅር ካፈረስክ እኔም ያንተን በሞት አፈርሳለሁና አፈርሶ ማለት ነበር። እንደመልፍለሳ አፈርሶ ማለት ዛሬ ሰዎች የሚቀሰፉበት ነው። ጾም ስለፈለሰ እግዚአብሔርን ከምንጣላባቸው አንዱ ጾምን መሻሉ መጾም ደግሞ እግዚአብሔርን የማክበር ምልክት እግዚአብሔር የመውደድ ምልክት ስለሆነ ጾም እንደሆነ ተሰጥቷል ማለት ነው። አንጀታችን የጾመው ስንት ቀን ነው? 40 ቀን። 40 ተመርከቱ ስታካፍሉት ለአምስት ስታካፍሉት ምን ደርሷል? 8 ስምንቱን ቀን ለውሃ ጠበ፣ ስምንቱን ቀን ለመሬት ጠበ፣ ስምንቱን ቀን ለነፍስ ጠበ። 8 ቀን ካሰና ያንን ታስገብግበን በልተን በመጎምጀት ያመጣነውን ሞት አፈለሰልን። እንደገና ደግሞ የተረጉሙት አላባቶቻችን ለአላቱ በያላት አስር ፍጹም 40 ቀን የጾመ 10 ቀን ካሳ ለማለግ ነው። አላችሁን? እግዚአብሔር ከወላችሁ ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። የኔ አፍቅሩት ይበል የምር እግዚአብሔር በጥበብ በሞገስ በጸጋ ጭምር ያሳድግልን ቃለ ሕይወትን ያሰማሽ። አዎ አባ ገብረ ኪዳን ጋር ተገናኝታ ፍሬ የሚያፈራ የሆነ ንግግርን ተናግረው ለዚያ ክብር ያብቃሽ ብለው መርቀው ሰደዋታልና እግዚአብሔር እሳቸው የእሳቸውን ምርቃት የእሷን ፍላጎት አንድ ላይ አድርገው በእውነትም ወንበር ተክላ የምታስተምርበት ጊዜ ላይ ደርሰን ያሳየን እዛ ያድርሳት እንላለን። ምንም ማለት አይቻልም። እና ሾርት ሜሞሪዎች ነን ያልኩት ለምንድን ነው? ይሄን ነገር ሰምተነዋል። ግን አሁን የሐዋርያት ጾም እየተጾመ የሰኔ ጾም የሚባለው ይሄ ጾም እየተጾመ ነው። እንግዲህ ግን ብዙዎቻችን በቃ ለመብላት ለሆዳችን ስለሚያሸንፈን ብቻ የቄሶች ጾም ነው ተብሎ ተከልሎ የሚበላበት ጊዜ ነው። ለቄሱ ነፍስ ብቻ እግዚአብሔር ለይቶ የሆነ ጨምሮ የሰጠው ነገር ያለ ይመስል የቄስ ጾም ነው የመነኩሴ ጾም ነው እየተባለ እየተለየ ይበላል። እንደዛ የሚባል ነገር የለም። ከሰባቱ አጽዋማቶች ውስጥ መካከል አንዱ ነው የሰኔ ጾም። ስለዚህ ምዕመን፣ ካህን፣ ቄስ፣ መነኩሴ፣ ህፃን፣ ታዋቂ ብሎ የሚለይበት ምንም አይነት ምክንያት የለም። ለጾም የደረሱ ሰዎች በሙሉ ይህንን ጾም እንዲጾሙት ያስገድዳል። የበላችሁም ሰዎች በፍስጉ ጊዜ ንስሐ ገብታችሁ ይቅር እንድትባሉ ስል ይህን መልእክት ያስተላልፋል። እንቀጥል። እኛ ምክንያት ስንት ሰው ያለቅስ ይሆን ወገኖች? ስንት ሰው ከእንጀራ ገበታው ተባሮ ይሆን? ስንት ሰው አንገቱን ጉልበቱ መካከል ደፍቶ በር ዘግቶ ያለቅስ ይሆን? በአንድ ሰው ምክንያት መሰናክል ከምትሆን እግዚአብሔር ይማርን። በእውነት ያንተ አምላክ የተባረከ አምላክ ነው። ወርቅና ጨርቅ አምጥቼ ያለው እባክህን ልስጥክ በሕያው እግዚአብሔር አምላክ ይብላለው ያለኝ ይበቃኛል። ምን ይለኛል?
እንደው ከተወለድኩ እስከ ዛሬ ድረስ እንደዚህ ብያውቃለሁ ምትሉ ነገሮች ወገኖች፣ በሕያው እግዚአብሔር እምላለሁ ያለኝ ይበቃኛል። ምንም እኮ የለውም ከእግዚአብሔር ውጭ። በሕያው አምላኬ እግዚአብሔር እምላለሁ ያለኝ ይበቃኛል፣ አንዳች ፋንታ አልፈልግም። ከቤተ ክህነቱ እስከ ቤተ መንግስቱ ያለኝ ይበቃኛል የሚል ሰው አለ ይሆን ወገኖች? ስልጣኑ ይበቃኛል፣ ጤናው ይበቃኛል፣ ንብረቱ ይበቃኛል፣ ሀብቱና በረከቱ ዝናው ይበቃኛል የሚል ሰው አለ? ምን ሆኖ የተናገረው ነብዩ? በሕያው አምላኬ እግዚአብሔር እምላለሁ ያለኝ ይበቃኛል። እንዲህ ለማለት ያብቃን እግዚአብሔር፣ በቃኝ ለማለት እግዚአብሔር ያብቃን። እጅግ ማትረፊያ ነው ወገኖች። ከዚህ ሀገር አፈረዥ እንድሄድ ፍቀድልኝ፣ ውሰድ። በሀገሬ አንተን አምላክ እንዲያመልኩ አደርጋለሁ ብሎ ሰረገላዎቹን ጥቶ ጭኖ ወደ ሀገር ሄደ። ግያዝ የሚባል ደቀ መዝሙር ነበረው። በተራራ ስር ዞሮ ነቢዩ ልኮኝ ነው ምን አለክ? ሁለት እንግዶች መጥተውብኛልና ድንገት እንግዳ መጣብኝ፣ ሁለት ጨርቅ ሁለት ወርቅ አድርገ ስጠኝ ላክልኝ ብሎሃል። በሕያው እግዚአብሔር ብሎልኛል እኮ ድንገት እንግዳ መጥቶብኝ ነው ብሎሃል። እሺ ሁለት ወታደሮች አደረገና በግመሎቹ ጭኖ ሰጠው። ግያዝም በተራራው ስር ሄዶ እቤቱ አራግፎ ከዛ በኋላ ወደ ነቢዩ ኤልሳዕ መጣ። ከየት መጣ? እዚሁ ነበርኩ፣ ምንም አላደረክም። አዎ ምንም አላደረግኩም፣ የማይገባህን አድርገሃልና ያለኝ ይበቃኛልም አላልክምና። በዛ ሰው ላይ የነበረ ለምጽ ከራስ ጸጉሩ እስከ እግር ጥፍር ድረስ በአንተና በዘሮች ላይ ለዘላለም ለምጽ ውጣ ብሎ ረገመው ይላል። አንተ ያለኝ ነገር ይበቃኛል አላልክም። በጣም ይገርማል። ቃላት ያሰማለን። ይህንን ቪዲዮ የላክልኝ ሰው በእውነት በጣም ነው የማመሰግነው። እግዚአብሔር ያክብርልኝ እላለሁኝ። ያው ለእናንተም ሁል ጊዜ እዚህ ጋር በማስቀመጣት ስልክ ቁጥር አማካኝነት በቴሌግራም የላካቸው ቪዲዮዎቹን እንግዲህ ለሰፊው ሕዝብ ማድረስ የምችልበትን እንድትጠቀሙ ነው እዚህ ጋር ያስቀመጥኩላችሁ፣ ይህንን ስልክ ቁጥር ማለት ነው። የላክልኝ ሰው በጣም አመሰግናለሁ። ምክንያቱም ይህንን ሰው ማውቀው እኔ አውደ ምሕረት ላይ በወንጌል አገልግሎት ሳይሆን አማካሪ ሆኖ ባለትዳሮችን፣ የተለያዩ ሰዎች እንደዚህ እጮኛ የሆኑ ሰዎችን ወይ በዛ ዙሪያ ላይ ሲያማክር ነው ማውቀው እና በእውነት አውደ ምሕረት ላይ ወጥቶ የሚሰብክ መምህር መሆኑንም እንኳን አላውቅም። አንደበቱ ጥሩም ነው፣ ጣፋጭ አንደበት ያለው መምህር ነው ማለት ነው እንግዲህ። እና በጣም ደስ ስላለኝ ነው። እንግዲህ አድማጭ ተመልካቾቼ ሁልጊዜ የምትከታተሉኝ እና እኔም ደግሞ ወደ እናንተ ይዤላቸው የምቀርበው የምታዩኝ የምታደምጡኝ በሙሉ ማለት ነው፣ ይህ ግዕዝ ቲዩብ ካሉት ሌሎች ቻናሎች አንግል ሲታይ እጅግ በጣም ዝቅ ያለ ቪው ነው ያለው። ስለዚህ ምክንያቱ ምንም ሊገባኝ አልቻለም። ምንድን ነው? በተቻለኝ አቅም በየሳምንቱ በቀን በቀን እየሰራውኝ ወደ እናንተ እየለቀኩኝ ነው። ገብታችሁ ማየት ትችላላችሁ። ነገር ግን ቪው በጣም ዝቅ ያለና የወረደ ነው። ለምን እንደዚህ እንደሆነ አልገባኝም። እናንተ የምታውቁት ነገር ወይም ደግሞ ያልተመቻችሁ ኮንተንት ከሆነ እየተሰራ ያለው ወይ ደግሞ ይህንን ብትሰራልን ይህን ብታቀርብልን የምትሉት ነገር ካለ ወደ እናንተ ያንን አቀርባለሁኝ። በኮሜንት ቦክሱ ላይ ሀሳብ አስተያየቶቻችሁን እንድታስቀምጡ በትህትና ጠይቃለሁኝ። ዛሬ ተዘጋጅተው የቀረቡት መርሃ ግብሮች እነዚህ የሚመስሉ ነበረ። በሌላ መርሃ ግብር ተገናኝተን ዳግም እስከምንማማር ድረስ እግዚአብሔር አምላካችን ሀገራችንን ኢትዮጵያን፣ ሃይማኖታችን ኦርቶዶክስ ተዋህዶ ቤተክርስቲያንን ዳርዳሯን በእሳት ባህሏን ገነት አድርጎ ይጠብቅልን፣ እኛንም በፍቅር በሰላም ያቆየን። ቸርን ሰንበት ቆየን።